እንዴት ነህ? የምራፋ አንድ ተወዳዳሪያችን ከሆነው ከኤልያስ ተክለሃይማኖት ጋር ደግሞ አሁን መተናል። ኤልያስ ተክለሃይማኖት ፋና ላምሮት መስከረም 17 ባጠናቀቀው የመጀመሪያው ዙር ውድድር ላይ ከነበሩ ተወዳዳሪዎቻችን መካከል ነው። እንዴት ነህ ኤልያስ? ሁሉ ሰላም ነው? ሰላም ነው። እንኳን ደህና ቆያችሁ። ዝግጅት ምን ይመስላል? 16 ተወዳዳሪዎች ተዘጋጅቷል። ያሸናፊዎች አሸናፊ ነው። ምን ይመስላል ዝግጅት ከሁሉም ልቆ ለመገኘት? አዎ እንግዲያው ከሁሉም ከ1 እስከ 3 እንደዚህ እነዚህ ይወጡ ናቸው እንትና ያሉበትና ስለዚህ በጣም ከባድ ይሆናል ውድድሩ። ስለዚህ የበለጠ መዘጋጀት ያስፈልጋል ማለት ነው። ስለዚህ በሚችለው አቅም ባለኛ አቅም ሁሉ እየተዘጋጀው ነው። ስለ ህጻናትና ወጣቶች ቲያትር ትንሽ ብትለኝ ደስ ይለኛል። የሙዚቃ መነሻን ማስተዋወስ ተገቢ ስለሆነ ማለት ነው። ህጻናትና ወጣቶች ቲያትር እንግዲህ ትምህርት ቤት ነው። ብዙ ልጆችን አፈርቷል። ትናንሽ ድምጻያንን ከፍ በማድረግ ይታወቃል ሁሌም ቢሆንና እኔም ከዛ ነው ወጣሁት እና ብዙ ነገሮችን ተምሬበታለሁ። ስለዚህ ህጻናትና ወጣቶች ቲያትር በጣም ለኢትዮጵያ ሙዚቃ አንድ ምንድነው የሚባለው መነሻ ምን ቦታ ነው እየሆነ ነው ማለት ነው። መልካም። ፋና ላምሮት በርካታ ተወዳዳሪዎችን ይዞ እዚህ ድረስ ደርሷል። አሁን ደግሞ ዘ ቻምፒየንስ እንደ ውጪዎቹ ማለት ነው ያሸናፊዎች አሸናፊ ሊያደርግ ነው። ስለዚህ አንተ በፋና ላምሮት ከሰራ በኋላ በርካታ ቦታዎች ተመልክቻለሁ። ስለ ድንብር እናውራ። አዲሱ የሙዚቃ ክሊፕ ነበር፣ ብዙዎች ተመልክተውታል። ስለሱ እናውራ እስቲ። አዎ ድንብር ሙዚቃ ከፋና ላምሮት የመጀመሪያውን እየተወዳደርኩ እያለ ነው የጀመርኩት እና አሪፍ ነው። እንደጠበቅኩት ባይሆንም ግን አሪፍ ነው በሚለው እናያዘውና ከዚህ በኋላ የተሰሩ ስራዎች አሉ ወይ? ፋና ላምሮት የፈጠረልን እድል አለ ወይ? ቦክሲንገርም ሆነ ተመልክተናል አንዳንድ ቦታዎች ላይ እና እስቲ የሰራቸውን ስራዎች አስተውሰኝ። አዎ ስቱዲዮ ውስጥ ያሉ ስራዎች አሉ ወደፊት ማወጣቸው። ፋና ላምሮት በጣም አሪፍ እድል ይዞ ሊመጣል። የውጭ ሀገር የአረብ ሀገራት ጉዞ ይዞ ሊመጣ ነበረ እና ከተለያዩ ባንዶች ጋር የመጫወት እድልም ገጥሞኛል። አብረን እንጫወት የሚል ጥያቄ በጣም ብዙ መጥቶልኝ ነበር፣ ግን ያው እድሜ ለኮሮና ያልፋል። የሁሉም ችግር ነው። ቦክሲንገርም ሆነ የተሳተፍክበት ነበር አይደለ? ከጀርባ እሱ የምታስተውሰኝ ደስ ይለኛል። የዳዊት ጽጌ ዘፈን ላይ ሪሊዝ ላይ የእሱ ቦክሲንገር ነበርኩ። መልካም። ተመልካቾች 8222 ላይ ድምፅ ይሰጣሉ። የዳኝነቱ አንድ አካል ናቸው። በተለያዩ ቦታ በስራ ቦታ የሚሆናል በተለያየ ቦታ መታቃቸውን ከዚህ ፍት ድምጽ ሰጡ የነበሩትን ማመስገን ይቻላል። ከዛ ደግሞ የመለያ ቁጥር ይፋ እስኪደረግ ድረስ ያን ይፋ እስኪደረግ እንዲሰጡ ድምጽ ደግሞ በ8222 ጥሪ ማቅረብ ትችላላችሁ። አው ልክ ነው። የቮቱ የህዝብ ድምጽ ጉዳይ ያን ጊዜ ስወዳደር በጣም እንትን አላልኩም ነበረ ማለት ብዙ ቅስቀሳ አልሰራውኝም ነበረና እየጠበቅኩትን ያህል ቮት አላገኘሁም። አሁን መድረኩ ተመቻቸው። አሁን ተመቻችቷል። ስለዚህ በጣም ተረባርቦልኛል። የአዲስ አበባ ልጆች፣ ሰፈሪ ልጆች፣ የአዋሪ ልጆች፣ የቅዱስ ጊዮርጊስ ደጋፊዎች በጣም ተረባርቦልኝ ነበረ። ባህር ዳር የሚገኙ ቤተሰቦች ሁሉ እነሱ ሁሉ በጣም አሪፍ የሆነ እንትን አድርገውልኝ ነበረ እና እንግዲህ አሁንም ደግሞ ልክ እንደዛ ሁሉ የኢትዮጵያ ሕዝብ እንትኑን እንዳይለየኝ በሚለው መግለጽ እፈልጋለሁ። ላይክ ቮቱ እንዲለየኝ አልፈልግም። ባለተሰጦን የማውጣት ውድድር ስለሆነ እኔን የሚያምንብኝ ከሆነ እና ለውድድሩ ይመጥናል የሚል ከሆነ ቮት እንዲያደርገኝ ጠይቃለሁ። በተለያዩ በኦሮሚያ ክልሎች ከጓደኛ እዮ ብድል ሙዚቀኛ ነውና ከእሱ ጋር አብሬ በምዞርበት ጊዜ በጣም ብዙ ጓደኞችን አፍርቻለሁ። ኦሮሚያ እነሱ ጓደኞችን ባህር ዳር አካባቢ የሚገኙ ቤተሰቦቼና ጓደኞቼን የአዲስ አበባ ልጆች ሁሉንም የአዋሪ ልጆች እነዚህን ሁሉንም ቮት እንዲያደርጉኝ ጠይቃለሁ ማለት ነው። መልካም። ኤልያስ ተክለሃይማኖት ስለመጣህ እጅግ በጣም አድርገን እናመሰግናለን። እኔ በጣም አመሰግናለሁ። ውድ ተመልካቾች እንቀጥላለን። ፋና ላምሮት እየቀጠለ ይገኛል። በልዩ ዝግጅቱ ከስቱዲዮ ሙዚቃ እንገባበዛለን። ተመልሰን እንመጣለን። ቆይታችሁ ከእኛ ጋር ያማረ ይሁን። ታሞኑ እያወቀው ትርፉን ሰው ለምን ይሆናል
ባል ያደረ ክፉ አመታሞኑ መታማቱ ላይ ቀር ሰው ግን ይደርባል በፍቅር ላይ ፍቅም በፍቅር ላይ ፍቅር በሰው ላይ ሌላ ሰው ያላመሉ ልብሽ ወዴ ተዋሰው ያንተው ነን ያልሽኝ ልብሽ ሌላ ቦታ ይጭናት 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 ጨዋት ይጭናት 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 ጨዋታይ ልብሽ ከኔ ርቆ ፍቅሬን ካገለለው መንገላሽ ገላይን ጓደኛ ቢሆነው ከሰውነት እንጂ ገላማ ባዳ ነው በልቦች አንድነት ተሳስረው ባንድ ቃል ለነፍሶች መዋደር ካልሆኑ አንድ አካል በስጋ መጣመር ብቻ ምን ያደርጋል ያደርጋል እንዲያው ለይስሙላ ከሆነ ነገርሽ ምን ይሁን ብዬ ነው ታዲያ የማፈቅርሽ በፍቅር ላይ ፍቅር በሰው ላይ ሌላ ሰው ያላመሉ ልብሽ ከወዴ ተዋሰው ያንተው ነን ያልሽኝ ልብሽ ሌላ ቦታ ይጭናት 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 ጨዋት ይጭናት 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 ጨዋታ በልቦች አንድነት ተሳስረው ባንድ ቃል ለነፍሶች መዋደድ ካልሆኑ አንድ አካል በስጋ መጣመር ብቻ ምን ያደርጋል ያደርጋል እንዲያው ለይስሙላ ከሆነ ነገርሽ ምን ይሁን ብዬ ነው ታዲያ የማፈቅርሽ ለኔ ብቻ ካልሽው ልብና ስሜቱን አሁንም ያንቺው ነኝ ልንገርሽ እውነት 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 ስለ ውበቷ ሳደግ ቀኑ መሽቶ ይነጋ። ስሜ ኤልያስ ይባላለሁ። የመጣሁት ሰፈር ወይም ያደኩበት አዋሪ ይባላል። የመጀመሪያ ዙር የፋና ላምሮት ተወዳዳሪ ነበርኩኝ። እዛም ላይ ሶስተኛ ነበር የወጣሁት። ፋና ላምሮት ላይ በመወዳደሬ ብዙ ነገሮችን አምጥቶልኛል። ላይክ እዛም ውስጥ ያለውም ራሱ ትላልቅ ልምዶችን አግኝቻለሁ። ባንዶች ላይ በደንብ የመጫወት ከዛ በተረፈ ደግሞ ክለብም ከወትሮ በተለየ መልኩ እጠራ ነበረ እና እነዚህ ብዙ ገጸ በረከቶች ነበሩ የራሱ እና የመጀመሪያው ውድድር እንደመሆኑም ትልቅ የመታያ መድረክ
ለማግኘት በቀቻለሁ። እናም ተላልቀኝ ባሉ እነ ኤልያስ መልካ፣ እነ ፕሮፌሰር አክሊሉ፣ እነ አቤል ጳውሎስ እነሱ ሁሉ አስተያየት ሰጥተውኛል። ትልቅ ትምህርት አግኝቼበታለሁ በህይወቴ። ውስብስብ ውልክፍክፋ ወዲያ ሲሉት ወዲህ በዘልማድ ብቻ ቀን ይገፋል እንዲህ በመዋል በማደራዬ ዘመን ያልፋል እንዲህ። የአሸናፊዎች አሸናፊ አሪፍ ነገር ይዞ ይመጣል ብዬ አስባለሁ። እናም ደግሞ አሁን ያሉት 16 ተወዳዳሪዎች በጣም ጎበዞች፣ ብዙ ልምድ ያላቸው፣ ብዙ ቦታ ሰርተው የሚያውቁ ናቸው እና ከእነሱ ትልቅ ትምህርት እንዳገኝ ያደርገኛል ብዬ አስባለሁ። እግዚአብሔር በፈቀደልኝ መጠን በምችለው አቅም ሁሉ ማለት ያለኝን አቅም ለማሳየት እሞክራለሁ። ከዛ በተረፈ ያሉትን ውጤቶች በጸጋ እቀበላለሁ ማለት ነው። ከተለያየን ምን አደርጋለሁ እችለዋለሁ፣ አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እሱ ይበቃኛል።